በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የወላዲት አምላክ የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ እንደምን አመሻችሁ። በቸርነቱ በምሕረቱና በይቅርታው ጠብቆ ለዚህ ሰዓት ያደረሰን ቃሉንም እንድንሰማ እንድንማማር የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሆኑ። ቀደም ተብሎ በተነበበልን የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ የምናገኘው ኃይለ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል አስቀድሞ በእግርም ለተከተሉት ኋላም በግብር ለመሰሉት ለሐዋርያት የተናገረው ሲሆን እንዲሁም ደግሞ እስከ ልቀተ ዓለም ድረስ ሐዋርያትን መስለው ለሚነሱ ሁሉ እሱን በማመን በእምነት ጸንተው ለመኖር ዝግጁ ለሆኑት ሁሉ ያስተላለፈው የተናገረው መልእክት ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሆኑ። በዚህ በጌታችን ኃይለ ቃል ላይ አራት እንስሳት ተጠቅሰዋል። በጎች፣ ተኩላዎች፣ ርግብ፣ እባብ። እንግዲህ እንስሳት በእግዚአብሔር መንግስት ውስጥ ምንም እድል ሰንታ ጥዋ ተርታ እንደሌላቸው የታወቀ ነው። ነገር ግን ለምሳሌነት የታጠቅሷቸዋል። በግን ጻድቅ ለማለት አይደለም። ከእንስሳት ጻድቅ ኃጥእ የሚባል የለም። ርግብንም ጻድቅ ናት ብሎ እሷን እንደ ወደ እግዚአብሔር መንግስት የምትገባ እባብን ደግሞ እርኩስ ብሎ እሱ ደግሞ ወደ ሲኦል የሚወርድ ሆኖ አይደለም። አሁን እነዚህ በግም ሆነ ተኩላ፣ ርግብም ሆነች እባብ ሁሉም በተፈጥሮ ካላቸው ጠባይ፣ ባህሪ፣ አኗኗር አንጻር ለእኔና ለእናንተ ምሳሌ ሆነው የተጠቀሱ ናቸው። ይህን አስቀድመን ሁላችንም መረዳት ይኖርብናል። በጎች ለጻድቃን ምሳሌ ሆነው የቀረቡበት ምክንያት አለ። የበጎች ጠባያቸው አኗኗራቸውን ስንመለከት ከጻድቃን ሕይወት ጋራ እየተያያዘ ነው። አንዳንድ የበጎችን ጠባይ ብናነሳ እንዴት ከጻድቃን አኗኗር ሕይወት ጋር እንደሚመሳሰል መረዳት እንችላለን። ለምሳሌ በጎች በአንድ ላይ ሆነው ሳርን ጥሩ የለመለመ የሳር መስክ ላይ ቢሰማሩ እረኛቸው ባሰማራቸው መስክ ላይ ያለውን
ያለ ምንም ጸብ አንዱ አንዱን ሳይጎሽም አብሮ አስላስ እንኳን ተጠጋግተው ያንን ሳር ይነጫሉ። በአንጻሩ የበጎች ተጻራሪ ሆነው የቀረቡ ፍየሎችን ብንወስድ ፍየሎች የሚበላው ሞልቶ እንኳን ነገር ግን ብዙ ቅጠል እያለ ለብዙዎቻቸው ሲበቃ አንዷ አብራ ለመጠፍ የምትመጣ ጊዜ ሌላኛው በቀንዱ ነው የሚመጣው። ችግርግብነት አለ። ለእኔ ብቻ የሚል በጎች ላይ ያንን ጠባይ አንመለከት። ያለውን በህብረት በፍቅር ሲመገቡ ነው የምናየው። ይህ ለጻድቃን ምሳሌ ነው። ጻድቃን ያለቻቸውን እንኳን ከሌሎች ወገኖቻቸው ጋራ ተካፍለው ይበላሉ። በፍቅር ከሌሎች ጋር ይኖራሉ። ለጸብ ራሳቸውን የሚያዘጋጁ አይደሉም። ይህ እንግዲህ በጎችን ለጻድቃን ተምሳሌት ሆነው እንዲቀርቡ አድርጓቸዋል። ሌላም የበጎች ጠባይ አለ። በግ ከበረረ ሞኝ ካመረረ መመለሻ የላቸውም የሚል አባባል አለ። ምን ማለት ነው? ከበጎች አንዷን ተኩላ ነጥቆ ከጉሮኗቸው ውስጥ ቢወስድ ሌሎቹ ደንብረው ከበረታቸው ውስጥ ከወጡ አይመለሱም። በዚያው ነው የሚቀሩት የሚጠፉት። በዚህም ነው በግ ከበረረ የሰው ልጅ ከበረረ መመለሻ የለውም የተባለው። ጻድቃንም እንደዛው ናቸው። ተኩላ ወይም ሞት የተባለ በተኩላ የተመሰለ ሞት ከመካከላቸው አንዱን ነጥቆ በሚወስድበት ጊዜ ነገ የእነሱም እጣ እንደሚሆን አውቀው ወዲያውኑ ከነበሩበት የኃጢአት ደረት ወጥተው ይሄዳሉ። ከዚያ በኋላ ላይ ወደዚያ በረት ተመልሶ አይመጡም። አንድ ጊዜ ከኃጢአት በረት ከወጡ በኋላ ከዓለም በረት ከወጡ በኋላ ላይ ተመልሰው ወደ ዓለም ወደ ተፉት ኃጢአት አይመለሱም። በስሜት የሚጓዙ አይደሉም እና ስሜት የሚነዳቸው የሚመራቸው ሳይሆን በቃ ዓላማ አድርገው ሕይወታቸውን አንድ ጊዜ ከመሰረቱ ከዛ ያንን ሕይወታቸውን ጠብቀው ይኖራሉ ማለት ነው። በጎች ሌላም ከጻድቃን ጋር ለጻድቃን ተምሳሌት እንዲሆኑ ያደረጋቸው ጠባይ አላቸው፣ ባህሪ አላቸው። የበጎች በተፈጥሮ የበጎች ላታቸው የወደቀ ታፍረታቸው የተሸፈነ ነው። ይህ ማለት ምን ማለት ነው? ኃጥአን ነውር ክብራቸው ነው። ነውርን እንደ ክብር አድርገው ኃጢአትን እርቃናቸውን መሄድን ያንን እንደ ክብር ይቆጥሩታል። አያፍሩም። ልክ ጌታ በጎች ፍየሎች ብሎ በምሳሌ እንዳቀረበው ያው የፍየሎች ላታቸው የተሰቀለ ሀፍረታቸው የተገለጠ ነው። ለሀጣን ተምሳሌት ሆነዋል ተብሎ እንደሚገለጸው የጻድቃን ግን ላታቸው የወደቀ ሀፍረታቸው የተሸፈነ። ቅዱስ ዳዊት ምስጉን ነው ኃጢአቱ የተከደነበት ማለት ጻድቃን ባያጠፉም ጥፋት የምትባል ነገር በህይወታቸው
አንድ ጊዜ አይገጥማቸው ማለት አይደለም። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ተብሎም የተተረተው ከሰው ስህተት እንደማይጠፋ ነው መግለጽ። አባባሎች አሉ፣ ከሰው ስህተት ከብረት ስገት አይጠፋም። ምን ማለት? ስህተት ይኖራል። ቅዱሳን የምንላቸው ዛሬ በአማላጅነታቸው የምንተማመንባቸው ቅድስናቸውን አልቀን አግኝተን የምንነገርላቸው ቅዱሳን በሕይወት ዘመናቸው ስህተት ሳይፈጽሙ የኖሩ ናቸው ማለት አይደለም። ከሰው ወገን አምላክን በድንግልና ጸንሳ በድንግልና ከወለደች ንጽሕት ከሆነች በውስጥ በአፋ በሐሳብ በስራ በነቢብ በእነዚህ ሁሉ ንጽሕት ከሆነችው ከእመቤታችን ከቅድስት ድንግል ማርያም በስተቀር ሰው ሆኖ የማይበድል ያልሳተ ወይም ፍጹምነቱ የሆነ የለም። ግን ምስጉን ነው ኃጢአቱ የተከደነችለት ይላል። ስህተታችን እንኳን ወደ ሌሎች ሰዎች ተንጸባርቆ ሌሎችን የማያሰናክል መሆኑ ሳይሰናከሉ በዚያ መቅረታቸው ምን ያህል ምስጉን እንደሚያስብ ተመልከቱ። ምክንያቱም እኛ ኋላ ላይ እንመለከታለን። በእኛ ምክንያት ግን ሌሎችም ብዙዎች ለብዙዎች መሰናክል ከሆኑ ግን መሰናክል የሚሆን በዚያ ሰው የለም ብሎ የተነገረ እኛ ይፈጸማለና። ስለዚህ ኃጢአቱ የተከደነለት ምስጉን ነው ይላል። በጎች ለጻድቃን ምሳሌ የሆኑት አንድም ከዚህ አንጻር ነው። ሌላም ብዙ አለ። ነገር ግን ያው ጊዜያችን ሌሎቹንም አንስተን ስለ እነሱም እንድንናገርን በሚፈቅድልን መልኩ መወሰን ስላለብን የበጎቹን እዚህ ላይ ላቁምና ወደ ተኩላዎች ደግሞ ልምጣ። ተኩላዎች፣ ተኩላ ለመናፍቃን፣ ተኩላ ለከሃዲያን ምሳሌ ይቀርባል። ተኩላዎች አለ ጊዮርጊስ ወደ ተኩላዎች ነበር የሄደው። ዱዲያኖስ እና ሰባዎቹ ነገስታት እነሱ በተኩላው እሱ በል ነው እንደ በጎች በተኩላዎች መካከል እልካችኋለሁ አለ ያለው ጌታ። እንደ በግ በተኩላዎቹ በነ ዱዲያኖስ እና በሰባዎቹ ነገስታት መካከል ነው የተገኘው። ተኩላዎች አንድን በግ እንዴት አድርገው እንደሚያዳክሟትና ኋላ ላይ እንደሚበሏት ስንመለከት ምን የሚያደርጉት አንድ በግ ተኩላዎች መካከል በምትገባበት ጊዜ ወይም እነሱ በአንድ ላይ ሆነው አንድን በግ መካከላቸው በሚያስገቡበት ወቅት መጀመሪያ አንዱ ነው የሚሄደው። አንዱ ይሄዳል፣ ያሳድዳታል፣ ሩጣለች ያቺ በግ ራሷን ለማምለጥ። አሩጦ አሩጦ እሱ ለሌላኛው ደግሞ ሌላውን ይተካል። ይህኛው ደግሞ ይከተላል፣ ያኛው ደግሞ ያርፋል። እንዲህ እያደረጉ ዙሪያውን የከበቧት ተኩላዎች ያቺን በግ ያዳክሟታል። በየተራ እያሳደዱ እሷ ብቻዋን ነው የምትሮጠው፣ እነሱ ግን በየተራ አንዱ አሯሩጦ አሯሩጦ ለሌላው ያቀብላል፣ ሌላውም አሯሩጦ አሯሩጦ አድክሞ ለሌላው ያቀብላል። መጨረሻ ላይ እንዲህ አድርገው በቃ የመጨረሻውን ድካም መውለድ ነው የሚያመጣው። እና ያን ጊዜ በደከመችላቸው ጊዜ ያው ያችን በግ ይበሏታል ማለት ነው። እንዲህ ነው እንግዲህ በተኩላዎች መካከል ቅዱስ ጊዮርጊስን ሊዛ ዱዲያኖስ እና ሰባዎቹ ነገስታት ሊያዳክሙት
ብዙ ጥለዋል። በዙሪያው የነበሩ የዱዲያኖስ አጫፋሪዎቹ ሌሎቹ ነገስታት በሰባ ነገስታት ላይ ንጉሰ ነገስት የሆነ ነበርና ከስሩ ያሉትም ያጫፍሩ ነበረ። በጊዮርጊስ ላይ የተለያየ በምን አይነት መልኩ እሱ ክርስቶስን ክዶ የዱዲያኖስ ሀሳብ ተገዢ ሊሆን የሚችልበት ሀሳብ ሁሉ ያመነቹ ነበረ። እንዲህ ቢሆን በዚህ ብናደርገው አንዱ ሲከሽፍባቸው በአንዱ በሌላው ሲመጣባቸው ሲመጡበት በዛም ሲያልፍ ሶስት ጊዜ ሞቶ ተነስቷል። አተኛው ነው ሰባት ዓመት ያህል ተጋድሏል። ስለዚህ ይህንን እነሱ የተለያየ ሀሳብን እያመጡ እሱን የሚያደክሙበትን ነገር ነው። በተኩላዎቹ መካከል ተልእኮ ነበር። አስቀድሞ ጌታ ተናግሮ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ ዛሬ የምናስበው ቅዱስ ጊዮርጊስ በተኩላዎቹ በከሃዲያኑ በነ ዱዲያኖስ እና በሰባዎቹ ነገስታት መካከል ተገኝቶ እነሱ ሊያዳክሙት ቢሞክሩ እሱ ግን እስከ መጨረሻው መስዋዕቱ ያቺ በግ ተኩላዎቹ ያዳክሙ መጨረሻ ላይ ያው የሚበላት ይታወቃል። ነገር ግን ሞት ለክርስቲያኖች ማሸነፍ ነው። በአላውያን ነገስታት በካህዲያን መገደል፣ ሰማዕትነትን መቀበል አሸናፊነት ነው። ለክርስቲያኖች መካድ ነው ተሸናፊነት። ነፍሱ ስለ እኔ የሚያጠፋ ያገኛታል ነው ያለው ጌታ። ነፍሱ ስለ እኔ የሚያጠፋ ስለ እኔ ያጠፋ ያገኛታል። ነገር ግን ስጋውን ለማዳን ብሎ አንድ ሰው ነፍሱን አቀረፍ ቢል ነፍሱን ያጣታል። ምክንያቱም ለጊዜው ነው። ስጋን መግደል የሚቻላቸውን ፈርቶ ነፍስን መግደል የሚቻለውን አምላክ ከካደ ለዚያ ሰው ሽንፈት ነው፣ ሞት ነው። የእግዚአብሔር ቅዱሳን ግን ራሳቸውን ለሞት አሳልፎ እስከ መስጠት የሚደርሱት ሞት ለእነርሱ ወደ ድል አድራጊነት የሚያሸጋግራቸው ወደ ድል ነሺዎች ቤተ መቅደስ የሚወስዳቸው መሸጋገሪያ ድልድያቸው ስለሆነ ነው። ስለዚህ የእግዚአብሔር ቅዱሳን ሰማዕታት በቅዱስ ጊዮርጊስ ያሉት በተኩላዎቹ መካከል ተገኝተው ተኩላዎቹ አዳክመው ለሞት ሊያደርሳቸው ሊያበቃቸው፣ ነገር ግን ስጋቸውን እንጂ መግደል የቻሉት ነፍሳቸውን ስላልሆነ አሸናፊ የአሸናፊዎች ቤተ መቅደስ በላይ ያለችውን የአሸናፊዎች ቤተ መቅደስ ስላጣን። ምክንያቱም ቤተ ክርስቲያን ምድራዊትና ሰማያዊት ናት። ምድራዊት ቤተ ክርስቲያን አሁን በምድር ላይ ያለችው እኔና እናንተ ያለንባት የክርስቲያኖች አንድ ነው። በትግል ላይ ያሉ የክርስቲያኖች በውጊያ ላይ ያለች ቤተ ክርስቲያን ይላታል። ቸርች ሚሊታንት በውጊያ ላይ ያለች ቤተ ክርስቲያን። ለምን ውጊያ ላይ ነው ያለ? ፍልሚያ ላይ ነው ያለ። ከነማን ጋር? ከእኩያና ጋር ነው ከርኩሳን መናፍስት ጋር፣ ከስጋ ለባሽ ጋር አይደለም። ከስጋና ከደም ጋር አይደለም። እውነተኛ ክርስቲያን
ክርስትናው የገባው ከስጋ ለባሽ ጋር አይደለም። ለምን ስጋ ለባሽ ጠላት የለውም? የእኛ ጠላታችን አንድ ነው። የማያንቀላፋው ያው ተፈትሽ ነበር ሰይጣን ዲያብሎስ። እሱ ፈረስ እያደረጋቸው የሚመጡትን ጠላት አድርገን መውሰድ የለብንም። ስለዚህ ውጊያችን ከርኩሳን መናፍስት ጋር ነው፣ ከኩያ ከፍቶታት ጋር ነው፣ ከስጋ ፈቃድ ጋር ነው። ያንን ለማሸነፍ የምንታገል በትግል ላይ ያለን። ስለዚህ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ማናቸውም የምንፈጽማቸው ነገሮች የታጠቅነው መንፈሳዊ ትጥቅ ያ በጦርነቱ ላይ በፍልሚያው ላይ ድል ለማድረግ የሚያበቁን ናቸው። ስለዚህ ውጊያ ላይ ነው ያለን። ውጊያ ላይ ያለች እንዲሁም በላይ ያለችው ቤተክርስቲያን የአሸናፊዎች ይባላል። በዚህ ምድር ላይ ያለውን ውጊያቸውን በድል አድራጊነት ያጠናቀቁ የቅዱሳን አንድነት። ስለዚህም ነው የአሸናፊዎች ቤተ መቅደስ የተባለ። እነዚህ እነ ቅዱስ ጊዮርጊስ ሌሎቹ ቅዱሳን ለእኛ የሚጸልዩ እኛን በርትተን ጠንክረን ድል ነስተን ወደ እነሱ እንድንመጣ የሚያግዙን በጸሎታቸው ይራዱን እስ ያሉባት። ስለዚህ እኛ ለክርስቲያኖች ሰማዕትነት ሞት ሕይወት ነው እንጂ ጥፋት አይደለም። ሌሎች ተገጠመ ድምፅ እኛን ፍጹም ያጠፉን መስሎ ሊሰማቸው ይችል ይሆናል። ምድራውያን ስለሆኑ ሀሳባቸውም ምድራዊ ብቻ ስለሆነ መጨረሻቸውም ያው አፈር ትቢያ ሆኖ መቅረት አድርገው ስለሚያስቡ ለእነሱ ሞት የህይወት ፍጻሜ አድርገው ነው የሚወስዱት። ለክርስቲያኖች ግን የስጋ ሞት የህይወት መጀመሪያ ነው። ልክ ህይወትን ክርስቲያኖች የሚጀምሩት በድል አድራጊነት በሞት መሸጋገሪያነት ድልድይነት ወደ ዘላለማዊው ህይወት በሚሄዱበት ጊዜ። ስለዚህ ሞት ለእኛ ለክርስቲያኖች የህይወት መጀመሪያ ነው። የስጋ ሞት ለሌሎች ለአላውያኑ እግዚአብሔርን ለማያውቁ የህይወት ፍጻሜ ነው። ለእኛ የህይወት መጀመሪያ ነው፣ ለእነሱ የህይወት ፍጻሜ ነው። ምክንያቱም ከዛም በኋላም ላይ ለዘላለም በስቃይ ውስጥ መኖር ማለት ህይወት ስላልሆነ ሞት ነው። እውነትም ነው፣ በቃ መጨረሻቸው ነው። ስለዚህ እንደ በጎች በተኩላዎች መካከል እልካቸዋለሁ ተብለው ተናቁ ቅዱሳን የእግዚአብሔር ሰዎች በተኩላዎች እንኳን አዳክመው ለሞት ያበቃቸውን እሱ ግን ለህይወት ሆነው ግን አሸንፈው በሞታቸው አሸንፈዋቸው ዛሬ ከድነሺዎች ቤተ እንደና ልባሞች እንደ ርግዋዎች ሁሉ በዚህ በፍልሚያው ላይ ያለነ በፍልሚያ ላይ ያለችው ቤተክርስቲያን በውጊያ ላይ ያለች በምድር ላይ ያለችው ምድራዊቷ ቤተክርስቲያን ነች። እነሆ ደግሞ ድል አድርጋ የሄደችው የድል አድራጊዎች ቤተ መቅደስ ተብሎ በላይ የተገለጸችዋለች። በፍልሚያ ላይ ያለችው በውጊያ ላይ ላለችው ቤተክርስቲያን በውጊያ ላይ ባለችበት ጊዜ
እንዴት ውጊያውን ማሸነፍ እንደምንችል አምላካችን የሰጠን መመሪያ ነው። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። እነዚህ ሁለቱ እንስሳት በዚህ ምድር ላይ በምንኖርበት ጊዜ በሚኖረን በዚህ በውጊያ ላይ ላለነው ለእኛ ድል ለማድረግ የሚጠቅሙ መሳሪያዎች ናቸው። እንደ እባብ ልባም መሆን ያስፈልጋል። እንዲሁም ደግሞ እንደ ርግብ ደግሞ ይዋሃል። ሁለቱም መያዝ ተገቢ መድኃኒታችን ኢየሱስ ክርስቶስ በግልጽ አስተምሮናል። እንደ እባብ ልባም እባብን ሁኑ አልተባለም። ማስተዋል ያለብን ይህንን ነው። ርግብንም ሁኑ አይደለም። እንደ እባብ ልባም እንደ ርግብ ደግሞ የዋህ ከእባብም ከርግብም እንድንወስድ የታዘዝ ነው። በተፈጥሮ ያላቸውን ልባምነትና የዋህ የእባብ ልባምነት በተፈጥሮ ግን እያንዳንዱ እንስሳት ራሳቸው እግዚአብሔር የሰጣቸው በተፈጥሮ ያገኙት የመኖር የሚያስችላቸው ለመኖር የሚያደርጉት የሚጠቀሙባቸው ብዙ ነገሮች አሉ። እያንዳንዳቸው እንስሳት የራሳቸው የሆነ እባብ ልባምነት አለው። ልባምነት እንግዲህ በህይወት ለመኖር በተፈጥሮ የተሰጠው ነው ማለት ነው። ከእባብ ልባምነት እኛ እንድንወስድ ሰው በተፈጥሮ ከተሰጠውም ጭማሪ እግዚአብሔር እንስሳትን አይቶ ሌላው ቀርቶ እጽዋትን ስነ ፍጥረታትን አይቶ እንኳን በዚያ እውቀቱ ማዳበር የሚችል ከዚህ አንጻር የእባብ ልባምነትን ገንዘብ እንድናደርግ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። የእባብ ልባምነት አንድ ሁለት ብለን እንጥቀስ። እባብ እርዝ አለው፣ እርዛማ ነው። መርዙ ከመላፍ ስር እንዳለ ይታወቃል። እንደ እባብ ምሳሌ ሲገለጽ እንደ እባብ ምላስ መርዛም እየተባለ ይገለጻል። እና የእባብ ውሃ በሚጠጣበት ጊዜ ምን ያደርጋል? ያችን ከምላሱ ስር ያለችውን መርዝ አውጥቶ ከውሃ ዳር ያስቀምጣታል እንጂ ውሃውን ያቺ መርዝ ውስጥ እያለች አይጠጣም። ምክንያቱም ከውሃው ጋር አብራ ወደ ሆድ ውስጥ ከገባች ታጠፋዋለች፣ መርዙ እሱንም ይገለዋልና። ስለዚህ መርዙን ከውሃ ዳር ያስቀምጠዋል በማለት ሊቃውንት ያመሰጥራል። ስለዚህ ጌታም የእባብን ልባምነት ሲጠቅስ ውሃ በሕይወት ብዙን ጊዜ በቅዱስ መጽሐፍ ላይ ውሃ ለሕይወት ምሳሌ ሆኖ ቀርቧል። ልጅነትን የምናገኘው ከውሃ ተጠቀን ከውሃ ተጠቀን የቃለ እግዚአብሔር በውሃ ተመስሏል የሕይወት ይፈልቃል እያለ ገባል። ስለዚህ ህይወት ውሃ በምንጠጣው ጊዜ ከየትኛው ምግብ የሚያረካና ህይወት የሚሆን ውሃ ነው። ያለ ውሃ መኖር አይቻልም።
የሰው ልጅ ህይወቱ ወሃላ በወሃላ የተመሰረተ ነው። 5% በላይ በሰውነታችን ውስጥ ያለው ውሃ ነው። ያ ውሃ ሲጎድል ምን ያህል ሰው እንደሚጎዳ የታወቀ ነው። ስለዚህ ውሃ የህይወት መሰረት አድርጎታል። ለእግዚአብሔር ቃል ለጽድቅ ምሳሌ ሆኖ ስለዚህ የጌታን ስጋ እናደን ዘላለማዊ ህይወት የምናገኘውን የጌታን ስጋ እናደን በምንቀበልበት ጊዜ ከነ ኃጢአታችን አሁን መርዝ የኃጢአት ምሳሌ ነው። እባቡ ውሃውን እጅግ ለህይወቱ የሚያስፈልገው ውሃውን ከነ መርዙ እንደማይጠጣ ሁሉ እኛም ለዘላለማዊ ህይወት የሚያበቃንን የጌታን ስጋ እናደን መልካም ተግባርን የጽድቅ ስራዎችን ከኃጢአት ጋራ አንድ ላይ ደባልቀን መፈጸም እንደማይገባ፣ ምክንያቱም ምንም ጥቅም የለሽ ያደርገዋል። የፈለገውን ያክል ነው ምጽዋት ብንመጸውት ብንጾም ብንሰድ፣ ግን ክፋት ተንኮል በውስጣችን ከሞላብን ያበላሸዋል። ስለዚህም ነው ኃጢአታችሁን እሱ ያችን መርዟን ከፍቶ ነው ውሃውን የሚጠጣው። እናንተም ኃጢአትን፣ ክፋትን፣ ተንኮልን በንስሐ ትፉት፣ አውጡት። ነጻ ሆናችሁ ለዘላለም ያበቃችሁን ፈጽሙ ነው። የእባብ ልባምነት አንዱ ይሄ ነው፣ ለእኛ የተገለጸልን። ሌላው እባብ አንዲት ሕፃን ነች፣ ለመድኃኒትነት የሚጠቀምባት ሊቃውንቱ ሲያመሰጥሩ፣ ይችን ታዛዊ የተባለችውን በምታስፈልገው ጊዜ መድኃኒቱ ናትና መድኃኒቱ ሆናም ሳለ ጥላዋ ካረፈበት ደግሞ ያፈዘዋል። ከፈዘዘ ደግሞ በቃ ለጠላቶቹ ተጋልጦ ይሰጣል። ስለዚህ እጅግ በጣም ታስፈልገዋለች። በአንጻሩም ደግሞ ጎጂውም ነች። ጥላዋ ካረፈበት ምን ታደርገዋለች? እንዲፈዝ ታደርገዋለች። ስለዚህ ጥላዋ እንዳያርፍበት ልክ ማታን ሲሆን ጠብቆ ነው ጥላዋ እንዳያርፍበት። ያን ጥንቃቄ አድርጎ በጥበብ ያችን እጽ ይበላል። እንግዲህ እኛም ነው ለህይወታችን እጅግ በጣም የሚያስፈልግ ነገር ለህይወታችን ለዘላለም ህይወት የሚያበቃን በዚህ ምድርም ላይ ሳለን ለእኛ አስፈላጊ የሆነውን ነገር ለማግኘት በምንፈልግበት ጊዜ በሬ ሆይ በሬ ሆይ ሳሩን አይተህ ገደሉን ሳታይ እንደተባለው መሆን የለብን። እንደ እባቡ ልባቡ የምትፈልጉትን ነገር ለማግኘት ስትሉ ያ የምትፈልጉትን ነገር ለማግኘት ስትሄዱ፣ በአንጻሩ ደግሞ በእናንተም ላይ ጉዳት የሚያመጣ ሊሆን ይችላል። ስለዚህ ጉዳት ሊያመጣ ሊያስከትል በማይችል መልኩ በልባምነት ሆናችሁ ፈጽሙት ይገባል። ሌላ የእባብ ልባምነት በዘመነ ኖህ እንስሳት ሁሉ ከኖህ ጋር አብረው ለዘር እንዲገቡ ተደርጎ ነበር። ኖህ በመርከብ ውስጥ ለሁሉም ትእዛዝ ሰጠ፣ አንዱ አንዱን እንዳይበላ። ነብር ፍየልን መብላት እንደሌለበት፣ ድመት አይጥን መብላት እንደሌለባት፣ እባብም
ሊበሉ የሚችሉትን ምንም እንቁላል ሆነ ሌላ መብላት እንደሌለበት ይሄ ትእዛዝ ለሁሉም ተሰጥቷቸዋል። ስለዚህ ያንን ተላልፎ የተገኘ ካለ እንቅጣቱን ይቀበላል። በዚህ ትእዛዝ ውስጥ ሆነው በመርከብ ውስጥ አሉ። እባብ አፉን ከፍቶ ተኝቶ ሳለ ርግብ መጣችና ዋሻ መስሏት እዛው አፉ ውስጥ ገብታ ቁጭ አለች። ቁጭ አለችው እንቁላል ለመውለድ ነው። ይህን አውቋል። ስለዚህ እንደገባች እኔ እንትን አላልኳትም፣ ራሷ መጣ ነው የገባችው ብሎ እሷኑ አልበላም፣ አፉን እንደከፈተ ጠበቃት። ከዛ በኋላ ላይ እንቁላሏን ጥላ እሷ ወጣ ሄደች፣ እንቁላሏን ግን በላ። አሁን የኖህንም ትዕዛዝ ጠብቋል፣ እንቁላሉንም ደግሞ አግኝቷል፣ በልቷል። ይህን በምነቱ ነው እንደው አፌ ውስጥ ገባች እኔ አይደለሁም ራሷን የመጣችው ብሎ ተስገብግቦ ኋላ የሚያመጣበትን ነገርን ሳያገናዝብ ይህንን አልፈጸምም። ይሄ ትልቅ ልባምነት ነው። እንደ ፊት ለፊታችን ያገኘነው መጣልን እጃችን ገባ ብለን ግን እኛን ኋላ ሊያስጠይቀን የሚችልን ስራ መስራት እንደሌለብን ማገናዘብ እንዳለብን፣ ምን ሊያመጣ እንደሚችል፣ ምን ሊያስከትል እንደሚችል፣ ከዚያ ይልቅ እኛም ሊያስጠይቅ የማይችል ወንጀለኛም የማያደርግ ኃጢአተኛም የማያደርግ ልክ እንግዲህ እንደ እባቡ እንቁላሏን አለት ነው የሄደችው። እንቁላሉን እንዳይበላ አይደለም የተሰጠው፣ በህጉም በምንም ደረጃ ቢሆን ተከራክሮም ያው መንት ነፃ ሊሆን ይችላል። ምክንያቱም እርስ በርሳችሁ ነው የተባለ። ስለዚህ ይሄ የእባብ ልባምነት ሊቃውንት ይህንንም እንደ አንድ ይጠቅሱታል። ሌላ እባብ ጠላቶች በሚመጡበት ጊዜ አስቀድሞ ራሱን ነው ድንጋይ ውስጥ የሚቀብረው። ራሱ ቶሎ ብሎ ድንጋይ ውስጥ ይቀብራል። ሌላው አካሉ ከውጭም ቢሆን ቢቆራረጡትም ምን ቢሉትም ጭንቅላቱ ካልተነካ ካልተጎዳ በህይወት ይኖራል፣ ሌላው አካሉ ተቆርጦ። ስለዚህ እባብ ስታይ ራሱን በበትር ብለህ ግደል ነው የሚባለው። ራሱ ካልተቀጠቀጠው እባብ በህይወት ይኖራል፣ ሌላው አካሉ የሚቆራረጥ። ለዚህም ነው ህይወቱ ያለችው ራሱ ላይ ስለሆነች ቶሎ ብሎ ድንጋይ ስር ይቀብራል። ይህ እንግዲህ ለእኛ ህይወታችን ራሳችን ሃይማኖታችን፣ በምንም መልኩም ቢሆን ሃይማኖታችሁን አጋልጣችኋል፣ ሃይማኖታችሁን ጠብቁ። ህይወታችሁ ናት። ህይወታችሁ ያለው እሱ ላይ ስለሆነ በምንም መልኩ ሃይማኖታችሁን ለጥቅም ለሌላም ነገር ለጠላት አሳልፋችሁ እንዳትሰጡ የሚል መልእክትን ያስተላልፋል። እንግዲህ የእባብ ልባምነት በዚህ ነው። ተንኮል አለው እባብነት። እባብ ተንኮለኛም ነው። ተንኮሉን ግን አይደለም አሁን እዚህ ልባምነቱ የተገለጸ። እንደ እባብ ልባም፣ በጣም ተንኮለኛ ከተባለው ከእባብ ልባምነት እንዳለ የሚያውቅ ጌታ እንደ እባብ ልባም ሁኑ አለና በተፈጥሮ እባብ ያለውን ልባምነት እኛ ገንዘብ እንድናደርግ አስተምሮናል። እንደ ርግብም ደግሞ የዋሆቹ እንደ እባብ ልባሞች ብቻ አይደለም፣ ሁልጊዜ በተጥማባተ ስጋ ለመኖር የሚፈልጉ ሰዎች አሉ። በጣም እንደው ብልጣብልጥ ሆኖ አይደለም፣ ብልጣብልጥነት በእግዚአብሔር ዘንድ የተነወረ ነው። ሰዎች አሁን ስማር ምናምን ይላሉ፣ ያ አይደለም። በዚህ ምድር ላይ
ክርስቲያን በብልጣብልጥነት የሚኖር አይደለም። ክርስቲያን እውነት የሚኖር ነው። ሰዎችን እያታለለ እያጨረበረ የሚኖር አይደለም። ብልጣብልጥነት አጭበርባሪነት ከክርስትና ህይወት ጋር የሚሄድ አይደለም። ልባምነት ልባምነትን ከብልጣብልጥነት ጋር አንድ እንዳናደርግ እንደ ርግብ የዋሆች ሆኑ ሲል የዋህነትን ደግሞ ከርግብ እንድንወስድ የዋህነት ለክርስቲያኖች እጅግ በጣም አስፈላጊ እኔ የዋህ በልቤ ትሁት ነኝ ይላል ጌታ። እናንተም የዋሃን ብፁዓን ናቸው እግዚአብሔርን ያዩታልና። እግዚአብሔርን ለማየት የሚያበቃ የዋህነትን ገንዘብ ማድረግ መጨረሻው የብቃት ደረጃ የሚያደርስ የዋህነት ለጽረተ ስሉስ ቅዱስ የዋሃን ብፁዓን ናቸው እግዚአብሔርን ያዩታልና። ደግም እግዚአብሔር አብ ወልድ መንፈስ ቅዱስን ማየት የሚቻለው የዋህነት የዋህ ልብ የሌለው ሰው እግዚአብሔርን ሊያይ አይችልም። እግዚአብሔር ለየዋሃን ነው ስነቱን የገለጸው። ስለዚህ የዋህነት የመንፈሳዊ ጥበብ እውቀት ጫፍ መጨረሻ ነው። የዋህነት ማለት ደግሞ ጅልነት ማለት እንዳልሆነ ደግሞ ልብ እንበል። የዋህነት ማለት የእውቀት ጫፍ ነው፣ የመጨረሻው ጥግ። ከጅልነት ከቂልነት ከሞሮነት ከዚህ አይነት ነገር ጋር እንዳናገናዝበው አንዳንድ ጊዜ እንደው በቃ ጅል የሆነውን ሁሉ የዋህ ነው እንላለን፣ ሞኝ የሆነውን ሁሉ ለእኔ የዋህ ነው እንላለን። አይደለም። የዋህነት የእግዚአብሔር ነው። እኔ የዋህ በልቤ ትሁት ነኝ ይላል። የዋህን ሁኑ። የዋህነት የመጨረሻው የእውቀት ጥግ፣ የመንፈሳዊ እውቀት መጨረሻ ጥግ ነው፣ ለእግዚአብሔርን ለማየት የሚያበቃ ነው። ስለዚህ እንደ ርግብ የዋሆች ሁኑ። የርግብ የዋህነት ምንድን ነው? ርግብ ጎጆዋን ቢያፈርሱባት፣ እንቁላሏን ቢያፈርሱባት፣ በምንም መልኩ ጎጆዋ እስካለ ድረስ ከቦታዋ አትነቃነቅም። ልጆችም እንደው በድንጋይም በዱላም እያሉ ከቦታዋ ቢያባርሯት በጊዜው ትበራለች፣ ትሄዳለች። ነፍ ብላ ዛፍ ላይ ትሆንና እነሱ ሲሄዱ ተመልሳ ትላለች። እነኛ የሚተናኮሏትን ሺህ ጊዜ ቢተናኮሏት ልትተናኮላት ራሷን አሸሻለች እንጂ። ሌሎች ግን አሉ ሲተናኮሏቸው የሚተናኮሉ እንስሳት። አብዛኛዎቹ በቃ ሲተናኮሏቸው ይተናኮላሉ፣ ቶሎ ብለው መልስ ይሰጣሉ። ርግብ ግን እንዲህ አይደለችም። ስለዚህ የዋህነትን ከርግብ እንድንወስድ ያለው ክርስቲያንም ምንም እንደው ደጋግሞ ሰዎች ተንኮለኞች ቢበድሉት ብዙ ነገር ቢያደርሱበት እነሱን መልሶ ለመተናኮል እንዳሳደዱ እንዳሳዳቸው እኔ ላይ ተንኮል እንደሰሩ ተንኮል ልስራባቸው ራሱን ግን ከነሱ ያርቃል። ልክ እንደ ርግቧ ቶሎ ከተንኮለኞች ራሱን ይጠብቃል፣ ይሸሻል። ለእነሱ ጥቃት ራሱን አጋልጦ አይሰጥም፣ ከእነሱ ይርቃል፣ ይሸሻል። እነሱን እንኳን ማጥፋት የሚችል ቢሆንም ግን አይጎዳቸውም። ልክ ንጉሥ ዳዊት ሳኦልን ንጉሱን ሳኦል ሊገለው ያሳድደው ነበር። ብዙ ጊዜ ሞክሯል፣ ወርም ወርውሮበታል፣ አልቻለም እንጂ ግን እሱ በእጁ ላይ ተላልፎ በወደቀበት ጊዜ ግን እኔን ሊያጠፋኝ የፈለገውን ዛሬ እግዚአብሔር በእጄ ላይ ጣለው ብሎ እሱን ሊገድል አልተነሳም። እንደውም የእሱ ተሻጋሪ የነበረው
እነሆ በእጅ ላይ እግዚአብሔር ጥሎልሃልና እንግደለው ባለው ጊዜ ታው እግዚአብሔር በቀባው ላይ እጃችንን ማንሳት አይገባም ብሎ ምንም ነገር በሱ ላይ እንዳይደርስ ያደረገው እንዳሳደደኝ እንዳሳደው ሊገለኝ እንደፈለገ አሁን ማግኝቻለሁ ልግደለው አላለ። እግዚአብሔር ከየዋሃን ጋር ስለነበረ የዋሁን ዳዊትን ለክብር አብቅቶታል። ስለዚህ እንደ ርግብ የዋሆች ሁኑ ስንባል እያንዳንዳችን በእኛ ላይ ጥላቻ የነበራቸውን ጥላቻ የምናሳድር፣ በእኛ ላይ ተንኮል ሲያሴሩ የነበሩትን ቆይ እኛ እንሰራላችኋለን የምንል ከሆነን ከዚህ ህይወት ይወጣለን ማለት ነው። እንደ ርግብ የዋህ ሁኑ ሲባል የርግብ የዋህነትን በዚህ አንጻር ነው። የርግብ የዋህነት እንግዲህ የእባቡን አፍ እንኳን ዋሻ ነው ብላ ሳትጠራጠር ዋሻ መስሏት ከፍታለች። አንዳንድ ጊዜ ሳናውቀው ምንም ሳንገነዘብ ዘንዶ አፍ ውስጥ የምንገባበት ጊዜ ይኖራል። ሁልጊዜ ተጠንቅቀን አይሆንም፣ ሰዎች ነን። ተጠንቅቀናል እያልን ሳናውቀው ዘንዶ አፍ ውስጥ ልንገባ እንችላለን። ልክ በእባቧ እንደተፈጠሩ ግን እግዚአብሔር ጥበቃ ከእሷ ጋር ነበረ። ዘንዶ ወይም እባቡን እሷን እንዳይወጣት በእሱ ውስጥ እግዚአብሔር ብልሃትን አይ ብውጣት እሷን ብበላት እጎዳለሁ እንጂ አልጠቀምም ብሎ አስቦ ለራሱ ጥቅም ሲል እሷን እንዳልበላት አስተውሉ። እንግዲህ እኛም ከዘንዶች ከአውሬ አፍ ለእኛ ነውም ሳይሆን ስለ ራሳቸውም ብለው እግዚአብሔር እሱ ባወቀ ከአውሬ ከዘንዶ አፍ ውስጥ ነው እንኳን እንድንወጣ ያደርገናል። የዋህነት ምን ያህል ኃይል አለው! እንደ ሁልጊዜ ተጠባቢዎች ነን ብለን በጥበባችን ብቻ የምንድን አይምሰለን። አንዳንድ ጊዜም እግዚአብሔር እኛ ከማናውቀው እሱ ከሚያውቀው እንደሚሰውረንም ማመን ይኖርብናል። ስለዚህ እያንዳንዳችን እንደ እባብ ልባም እንደ ርግብ የዋህ መሆን ያስፈልጋል። የእግዚአብሔር ቅዱሳን ሁሉ በዚህ መንገድ አልፈው ተጉዘው ነው ለክብር የበቁት። ስለዚህ እኛም እንደ እባብ ልባም እንደ ርግብ የዋሆች በመሆን በተኩላዎች መካከል በተኩላዎች መካከል ያለን መሆናችንን አውቀን እንዴት የዚህን ዓለም ውጣውረድ ፈተና በድል አድራጊነት እንደምንወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠንን ይህንን መመሪያ በሕይወታችን ተግባራዊ ልናደርግ ይገባናል። እግዚአብሔር የሰማነውን በልቦናችን ያሳደረልን ይቆየን። አሜን።